ሶዳ ሬዲዮ የዛሬው ለየት ይላል። ባለ ታሪካችን ካንተ እኛ በጣም ብዙ ተመረናል። እግዚአብሔር እድሜና ጤና ይስጥህ ይስጣችሁ ተብላችኋል። በጣም ያስተምረናል ይያስባል። ቃላ ከመገልጾ በላል። አዎ አዎ በጣም መማር አለብን በዚህ ታሪክ። በጣም ሚገርም ነው አይደል? ሚገርም ታሪክ ነው አሪሊ። አባቶቻችንም ቢማሩበት በጣም ብዙ ነገሮች ይማሩበት ብቻ ሰው ያስተምሩበታል። በጣም በነገራችን አሌክ ለማሰለ እኔ አንተ ምን አባት በተሃሪ አይነት ኒታን ግዴ ከሞላ ጎደል እንግዲህ በቀን 3 ጊዜ ምን በላ ሆነን በቀን 3 ጊዜ ቢስቦቻችን ማንረም እንችል ሆነን ተስፋ መቁረጥ ያልገባ ሊሆን ይችላል። ግን ግራቀኝ ስትመለከት እርቁ ሳትሄድ መጥፎ ስሜት ውስጥ ያሉ ቤተሰቦች ይኖሩናል። ማለት እንደ ዘርስነ ያሉ ሰዎችን ግን እናስተምርበት ምን ይችላል ነው። ብዙ ነገር ታይሮኛል። ማን ብዙ ነገር አቀበታል ሆነ ተይ ነው ፈጣሪ እንግዲህ አምሩህን እጅህንም ይዋርከው ነው ማለት። አዎ በ13 አመት የህክምና ቆይታ ውስጥ በዘጠኝ ሆስፒታሎች 8 ቀዶ ህክምናዎችን አድርጓል። በመጨረሻም እግሩ ሊቆረጥ ይችላል። የዛሬ የርቀማድ እንግዳይ መምህር ፍቃዱ መንግስቴና ወንድሙ ምህረቱ መንግስቴ አጠገብ ነው የሚገኙት። የዛሬ የርቀማድ እንግዶቼ ናቸው። በተለይ ዛሬ በጣም የምንማርበት ሐሳብ የምንለዋወጥበት የተስፋ መቁረጥን ጥግ ከዛ ደግሞ ተስፋ የማድረግንም ጥግ ስለምናይ የዛሬው ፕሮግራማችን በእጅጉ እንድታደምጡት ፈልጋለሁ። ሌሎችም እንዲያደምጡት እንድትነግሯቸው ፈልጋለሁኝ። ምክንያቱም በተስፋ መቁረጥ ውስጥ ሆነን እናቃለን። ሁላችንም ተስፋ ቆርጠን እናቃለን። ግን በዛ ጊዜ አለመኖርን ተመኝተን የምናቀባቸው ጊዜያቶች ይኖራሉ ብዬ ገምታለሁኝ። ግን እንደዚህ አይነት የጨለማ ጊዜያቶች እንደዚህ አይነት የጉዳት ጊዜያቶች ሊያልፉ እንደሚችሉ ማሳያ የሆነ ታሪክ ነው እንግዲህ ዛሬ የምንሰማው። እንኳን ደህና መጣችሁ። ሰላም ነው አይደል? ሰላም ነው። መምህር ፍቃዱ መንግስቴ። አቤት። በነገራችን ላይ የፊዚክስ አስተማሪ ነበርኩ። በጣም ጥሩ። ምረቱ። አቤት። አንተ በጣም ጠንካራ ሰው አንተ በጣም በቃ ለብዙዎች አራያ መሆን የምትችል ሰው ነህ። ባንተ ጥንካሬ ባንተ ብርታት በጣም ብዙ ሰው እንደሚቀየርና እንደሚለወጥ እምነት አለኝ እኔ። በጣም ነው ማመሰግነው። ጥሬና ክብራችሁ እንግዳይ ስለሆናችሁ በርቅም አድስም በፋና ብሮድካስቲንግ ኮርፖሬትስም በራሴም ስም በአድማጮቼም ስም ከልብ አድርጌ ነው ማመሰግናችሁ። አንድ ነገር ላንብብላችሁ። ከኔ ተማሩ ይላል የሰው ዋጋ ስንት ነው? በ2009 ዓመተ ምህረት ጥቁር አንበሳ ስፔሻላይዝድ ሆስፒታል በታመምኩበት ጊዜ አንድ አስተማሚ እናቱን ማስተማም ሰልችቶት ጥሎ እንደሄደና እናቱን ብዙም ሳይቆዩ እንዳረፉ አስታውሳለሁ። ይሄ እንደ ምሳሌ አነሳውኝ እንጂ እንደዚህ አይነት በርካታ ጉዳዮች አሁንም አሉ። የኔ እናት ደግሞ ከዚህ በተቃራኒ ህክምናዬን ተጀምሮ እስከሚያልቅ ቀላል ለማይባል ጊዜ ፓራላይዝ የሆኑትን ሁለቱን እግሮቼን በማሸት የምተኛባቸውን ጨርቆች በማጠብ ማህበራዊ ህይወቷን ሁሉ ትታ ከሌሎች በርካታ ኃላፊነቶች ጋር ደከመኝ ሰለቸኝ ሳትል ከእንባ ጋር ከአልጋዬ ጋር ሳትጠፋ አስተማኛለች። በእርግጥ ህመሙ ለረጅም ጊዜ ስለቆየ ከጠንካራው እናቴ ማልፎ የወንድሞቼና በዙሪያዬ የነበሩትን ሰዎች ህይወት ሁሉ ነክቶ ነበር። እግዚአብሔር ይመስገን አሁን ተሽሎኝ ከነዚያ የፈተና ጊዜያት አልፌ በ8 ቀዶ ጥገናዎች የታጀቡ 13 የህክምና አመታትን አሳልፍ ያለሁኝ ይለናል የዛሬው እንግዳዬ። ምንድነው ከዚህ ታሪክ የምንማረው? ምንድነው በዚህ በ13 አመት የህክምና ሂደቶች ውስጥ ያለፈው? ምን ተፈጥሮ ነውስ የሚለውን ደግሞ የምንሰማበት ሰዓት ላይ ነው አሁን የምንገኘው። ከታላቅ ልጀምር። እሺ እንደው ከምህረቱ ልጀምር። ምህረቱ እንግዲህ በ13 አመት የህክምና ቆይታ ውስጥ በ9 ሆስፒታሎች 8 ቀዶ ህክምና አድርገሃል። በመጨረሻም አንድ ግርህ ተቆርጧል። ምንድን ነበር የተፈጠረው? ከመነሻው ጎጃም ውስጥ ነው ያደኩት፣ ገጠር።
ክፍለ ሀገር ስለሆነ እንትን እንጣብቃለሁኝ ከብቶችን ጣብቅ ነበር ጥር 5 ቀን 2001 ዓመተ ምህረት እና ይሄድ ስለነበር ስመልሳቸው ጫማ አላረኩም ነበር እሾህ ላይ ሱቆም ወገኝ ከዛ በኋላ ነው እንግዲህ መንሻው በዛ ምክንያት ደግሞ አልሻለኝ ሲል አቅራቢያው ደምገኝ ክሊኒክ ሄድኩኝ ለታከም የቲታኖስ ነው ተብሎ የተሰጠኝ መርፌ በስተት ሆነ ከዛ በኋላ አብጦ ቦታው የተወገበ ቦታ ፈነዳ በቃ ተደጋጋሚ ህክምና ማለማ እዚህ ጋር እንደው ለመልሰና ምናልባት ይሄን ይበለጠ እዛው በደንብ ብሪፍሊ የሚያስረዳው ወንድምህ ነው መምህር ፈቃዱና እንደውም ስለ ሾኳ አሁን ሰው ሾክ ስንል ሾክ ብዙ ሰው ተወግቶ ያቃል ሾክ ብያስባለሁኝና ሾኳም ትለያለች መስለኛል አይደል እስኪ ንገረኝ ያው እሱ እና እኔ ገጠር ነው ያደግነው ሁላችንምና ከብቶችን ተብቅ ሾክ ዞን ያቃል ለሾዋ የምትለየው የሱ ምንድነው በጣም አስተማሪ ነገር አላት አንደኛ ሰዎች ገጠር ላይ አጥር አጥረው ማሳው ሲነሳ ከሰብሉ መነሳት በኋላ ያጥሩ ላይ ረግፎ የሚቀር ነገር ነው ሾህ የሚጠቀሙት ያው ሾህ ያለውን ነገር የሚጠቀሙት አጥሩን እንግዲህ አስተማማኝ ለማድረግ ነው እና የአጋም ሾህ የሚባሉ አሉ ከነ ትርንጎ አይነት ወይ ደግሞ ከያጣጥ አይነት ነገሮች ሾህ ካላቸው እንትኖች የሚሰሩና ለአጥር የሚጠቀሙአቸው እንጨቶች የሚይዟቸው ሾሆች መርዛማ ናቸው ያ ደግሞ ብቻ ሳይሆን ወድቀው መሬት ላይ ስለሚቆዩ እንትን አላቸው መርዝ አላቸው ማለት ይዝጋሉ እንደማለት ነው እና የቲታነስ ነገር አለው ግን እኔ ከሾሁ ይልቅ በጣም የሚያስገርመኝና እዚህ ውስጥ እንደው ሰው እንዲያስተውለው የሚፈልገው ነገር እንዲማርበት የሚፈልገው ምህረቱ እና እኔ ገጠር ስናደግ ሌሎችም ወንድሞቻችን ጫማ ብዙ ጊዜ አንለብስም ነበር እንደ ባህል ብዙም ጉዳያችን አይደለም በእግር ነው ምንንቀሳቀስ እንደ ገጠር ሰው እንደማንኛውም የገጠር ሰውና እና ጫማ ተገዝቶለት ነበር ምህረቱ ለጥምቀት ስለዚህ ጫማዋን ለጥምቀት ንጹሃን አዲሷን ለመልበስ ቁጭ አድርጎ ነው በግሩ ይሄድ የነበረውና በዛው ወቅት ያገኘችው ሾህ ነች በርግጥ እኔ ሾህ ነው ሁላ ለዛ መነሻ ማለት ይከብዳል ማለት የሆነ ምክንያት ነው ብቻ መነሻ ነችና ብዙ እንድንማር ዛሬ ቁጭ ለንም እንድንወያይ ደግሞ ጥምቀትም ደርሷል ለጋጣሚ አይደለ እና እንደው መቼም እነዛን ጊዜያቶች መለስ ብለን እንድናስተውስ የሚፈልኩበት ዋና ምክንያት ምንድነው ለመማር ስከሆነ ድረስ ሰዎችን ለማዳን ዋናው አላማችን አይደል ዛሬ በተስፋ መቁረጥ ውስጥ ያሉ ሰዎች ህይወት በቃ ጭልም ብሎባቸው ያሉ ሰዎች በየትኛውም ችግር ሊሆን ይችላል ያንዳንዱ ችግር ለዛ ሰው ከባድ ነው እኔ ማምነው እንደዛ ነው ያንዳንዱ ችግር ለዛ ለደረሰበት ሰው በጣም ከባድ ነው እኛ ከውጭ ሆኖ የሆነ ሰው ምንችንማ ምናም ሊልህ ይችላል የሆነ ነገርን ሲሰማ ግን አይደለም ያ ችግር ለዛ ሰው በጣም ከባድ ነውና መነሻው ሄ ነው ለማንኛውም ከዛ በኋላ ሲነበሩት የህክምና ሂደቶች ምንድናቸው ከዛስ ምን ተፈጠረ የሚለውን ደግሞ የአጋድጅቶችን መልእክት ሰምተን سنመለስ ምናደምጥ ነው የሚሆነው መምህር ፍቃዱ መንግስቴና ወንድሙ ምህረቱ መንግስቴ ደግሞ የዛሬ የርቅ ማድ እንግዶቼ ናቸው አብዱል ሐኪም ኑር አብሮኛለ በ13 አመት የህክምና ቆይታ በ9 ሆስፒታሎች 8 ቀዶ ህክምናን ያደረገው ታዳጊ በመጨረሻም አንድ እግሩ ሊቆረጥ ይችላል በዚህ ሁሉ ሂደት ውስጥ ግን ምን ተምን ሆነ ምን ተፈጠረ ምንስ ነው ምን ማረው ለምትሉት ደግሞ ይሄው ታሪኩን እየሰማን ነው የምንገኘው ምረቱን ሰምቻለሁ ይፍቄ አንተ ጋር ወደ አንተ ልምጣና ከዛው ደምረቱ ምሄድ ነው የሚሆነው እንግዲህ ያቺ የሾክ በባዶ ጉሩ በተለይ ደግሞ አሁን ጥምቀት መጥቷልና ለጥምቀት የተገዛለትን ጫማ ለለቱ ባረግ ይሻላል በሚል በባዶ ጉሩ በነበረበት ጊዜ የወጋቹ ሾህ መነሻ ሆና ያው እንደ መነሻ ነው መንቆጣት ቢያስባሉ መነሻ ሆና እግሩ ላይ እብጠቶች ተፈጠሩ እሺ ሶዋት ከዛ ምን ቀጠለ ምን ሆነ አዎ ገጠር ላይ ምን እንደዚህ ነገር ሲያጋጥም የሚደረጉ ነገሮች አሉ መጀመሪያ ወደ ህክምና ከመሄድ በፊት ነቶሎ በሩጫ ወደ ህክምና አይከድም በብዙ ምክንያት አንደኛ በራሳቸው ገጠር ያሉ ሰዎች እናቶቻችን አባቶቻችን የሚሞክሯቸው ነገሮች አሉ እንደ ከተማ ሰው ተሩጦ አይከድም እና እኔ በእንትን ብቻ አይደለም ማየው እንዳለማወቅ ብቻ አይደለም ማየው የራሳቸው ምክንያት አላቸው የራሳቸው ሙከራዎች አሏቸው እና ተፈጥሯዊ በሆኑ መንገዶች ያ ነገር ለማስተካከል ይሞከራል እናት ጡቷን ታፈስላለች እዚያ ጋር ገብቷል እንደዚህ አይነት ነገር ይደረጋል አይደል ተደርጎላላ
እንደሱ አይነት ነገር አለ። ያ ያ ነገር እንት ይላል ያ ሾህ የወገው ቦታ ቂም እንዳይዝ እንዳያብጥ ያደርጋል። መዳኔት ነው ያጋጣሚ። ሌላ ደግሞ አንዳንድ ትኖች አሉ፣ አትክልቶች እጽዋቶች አሉና ያንን በእሳት ግሎ ምናምን እንድትረግጠው ይደረጋል ሁላ ከላይ እንዳያብጥ ማለት ነው። ግን ይሄን ሁሉ አልፎ ሾሁም ያው የተመረዘ አይነት ስለነበረ አብቶ ስላስተኛውና ከትምርት ስላስተጓጎለው በጣም ጎበዝ ተማሪ ነው። ግን ወደ ትምርቱ መቀጠል ስላልቻለ የግድ ወደ ህክምና መሄድ ነበረበት። ዘግይቶም ቢሆን መሄድ ነበረበት በአቅራቢያ ወዳለ ህክምናና እዛም ደግሞ እንግዲህ ህክምናው በተፈለገው አይነት መንገድ ውጤት አላመጣም። ይሄ ደግሞ ባልተጠበቀ አቅጣጫ ሄደ ማለት ነው። አንዳንዴ ምን ሄደባቸው ቦታዎች ትክክለኛውን ነገር ላናገኝ እንችላለን። በቃ ለበጎ ሊሆን ይችላል ሆኗል በርግጥኛ ጋር፣ አንዳንዶች ጋር ደግሞ አይሆንም። በዛው ህይወታቸውን በጣም አመሰቃቅሉት ወደ ህይወቱን ወደ ማጣትም ሊያደርስ ይችላል። እና ይሄ የተለመደ አይነት ሆኗል አሁን በተለይ እንደ ሀገራችንም በመላው ዓለምም ይኖራል። እቱም ቦታ ስተት ያጋጥም ይሆናል እና እንደሱ ነው እንግዲህ አክሴፕት ያደረግነው። በጊዜው አበሳጭቶ ነው ደሞ ነው ያልነበርኩም በወቅቱ። አሁን ይሄንን እሱ ነው የተረከልኝ ስመለስ ማለት ተደብቆ ነበር ከኔ ትምርቱን እንዳይስተጓጎል ተብዬ። አንደኛ አመት ዩኒቨርሲቲ ተማሪ ስለነበርኩኝ አንተ ያኔ ተማሪ ነበር። አዎ። እና እሱ የሚገርምህ አሁን ነው በቃ በቅርብ ነው በደንብ በቃ ራሴ ላይ እየሰራሁኝ የተቀበልኩት እንጂ ለመቀበል የሚከብድ ነገር ነበር። ለምን ከዛ በፊት እኔ ማውቀው ይሄ ከሾዋ ታሪክ በፊት ያለው ምህረቱ የጥምቀት ሰሞን እንደዛ ከመሆኑ በፊት የማውቀው ምህረቱ እኔን አንድ ነገር በቤት ውስጥ በተለየ ሁኔታ ቅርበት አለን። ጎበዝ ተማሪ ስለሆነ ንቁ ስለሆነ ቤት ውስጥ ካሉት ልጆች በተለየ ሁኔታ ብቻ እንቀራረብ ነበርና እና በዛ ቅርበቱ ምክንያት እኔን ወደ ዩኒቨርሲቲ ያሸኘኝ እሱ ነው። ህዳር 6 ቀን በዛው አመት ማለት 2001 ወደ ዩኒቨርሲቲ ሲሸኘኝ በሁለት እግሮቹ እየተራመደ በደስታ ቅያን ምህረቱ ነው እኔ ማቀው የነበረውና በመሃል የተፈጠረው ጋፕ ግን በዛች ሾህ ተነስቶ እና ተመልሼ ስመጣ ነው እንግዲህ ይሄ የተነገረኝ። መቼ ማለት ነው አሁን ዩኒቨርሲቲ ላይ ያሉ ተማሪዎች ምናምን ሊገርማቸው ይችላል፣ ወላጆችም እንደዛው ማለት ነው። እኔ ዩኒቨርሲቲ ያኔ ሄድኩኝ ከጎጃም ቡሬ አካባቢ ከዋንገዳም ቀበሌ፣ ከዛ ሐዋሳ ዩኒቨርሲቲ። ከሐዋሳ በሴሚስተር ብሬክ ምናምን ወደ ሰፈር መመለስ አይታሰብም፣ ርካሽ ነው። ግን በቃ እንትናችን ሌክዥሪ ነገር ነው ገብቷል። እና ለትምህርት ነው የሄድኩት፣ በቃ ለትምህርት። ለዛ ነው እንዳይደናቀፍ ተብሎ ምንም አይነት መረጃ አይነገረኝም። ቤት ሰላም ነው፣ ሰላም ነን፣ አለቀ። ግን እኮ በመሃል ተኝቷል፣ አቅቷቸው ተኝቷል። በቃ ህክምናው እንደዛ እንትን ሲሆን ወዳልተፈለገ አቅጣጫ ሲሄድ ስህተት ሲፈጠር እና ወዳልተፈለገ ማለት እንግዲህ የሾሁ የሚያመጣው ነገር ያን ያህል ላይባባስ ይችል ነበር፣ አላቅም። እንግዲህ ግን የህክምናው መርፌ ያገኝባት ቦታ ማበጥ፣ መፈንዳት ሌላ ነገር ሲወሳሰብ በቃ አርፈው ቁጭ ነው ያሉት። የሆነ ስቴፕ ሄደዋል፣ በርግጥ ከብት መሸጠው ምናምን ሌላ ስቴፕ ለመሄድ ሞክረዋል። ሪፈርም ተጽፎ ነበረ ምናምን አሳዩኝ። እሱ ሁላ ምናምን ቆሻሻ ገተጥሎ ነው የደረስኩት። እና ነሐሴ 13 ቀን ወደ ቤት ስመለስ ነው ይህንን ያየሁት ማለት ነው። በቃ ገባው፣ ተኝቷል፣ ፓራላይዝ ሆኗል። ረዥም ጊዜ በመተኛት 8 ወር አካባቢ ማለት ነው ከህዳር እስከ ነሐሴ እዛው ነው የጠበቀኝ። ከዛ በኋላ እንግዲህ ረፍት አልነበረም እስካሁን ድረስ። አሁንም ቢሆን በርግጥ እንደው ያን ስሜት ብትገልጽልኝ በጣም ከባድ። ምክንያቱም አሁን እኔ ሳስበው ራሱ በጣም የከበደኝ ነው። ምክንያቱም ወንድምህ ነው የሸኘ ያለውን ተነሳሽነት ታቅ ነበር ምናምን ለትምህርትም ለምንም ነገር ያለውን። ከዛ በሁለት እግሩ ሸኝተዋል፣ አይተሃል። በጣም ቦርሳዬን ተሸክሞ ቦርሳን ይዞ ሄዷል። አንተ ሄድክ፣ አንተ እንዳትረበሽ ምንም የተነገረህ ነገር የለም። ፋይናሊ ግን ስትመጣ ወንድም አልጋ ላይ ነው። አዎ፣ በጣም እግሩን ያን ስሜት የሚገርምህ ነገር ከባድ እንደሆነ ስለሚያውቁት ምንድነው ያደረጉት መሰለህ? አብሮኝ የሚማር አንድ ጓደኛዬ ነበር፣ ሃይ ስኩል አብረን የተማርን፣ ዩኒቨርሲቲም አብረን የተመደብን፣ ደረጀ ይባላል። አሁን ዩኒቨርሲቲ መምህር እና የእሱ ደግሞ ወንድሙ አርፎ አልተነገረው። ስለዚህ ሁለታችንን ምን አደረጉ? አስተሳሰሩንና አብራችሁ እኛ ጋኑ እኛ ቤት አድራችሁ ቀጣይ ደግሞ ወደዛ ቤት ሄዳላችሁ ተባልን። እሱ እኔን እንዲያረጋጋ እኔ ደግሞ እሱን እንዳረጋጋ ማለት ነው። እና አላወቅንም እኛ ለምን እንደሱ እንደተደረገ። በኋላ ግን ለእኔ ተነገረኝ፣ ለእሱም ለብቻ ተነግሮታል። እና አብረን ሄድን። ቀኑ ደግሞ ነሐሴ 13 ማለት እንግዲህ ፍልሰታ ጾም እና ጾም ላይ ሆነህ
مجب است ساینور استنگاچ نگر مایت خبر نو نورمالی راستی از دنگ کدال گفتن خزه به نگر اصلی سایو بیت گفته لیلوچو تنست او سلام سیلوی سون تنی تو سایو گرانی گپانی نه تو سر نگری یه نگری نبری آقای دنگی دزامل دزالام آبرنگیت مدبوسو مالد نگین علتو هاتلی یه نگرانی نه یه یهود تنشام موتال کندش لو تالشین داده نگت نیت مال کت کن یه یهود نگ عزم نوکاشی جو گرو بتم کجیشوال پارالیزونال تاتفال مگلابت ولای چلو بگم مالت بهیوت نه و موت مگه کل یه لی مثال گن آلکوال بگم بعد لب تدک کوال نه بات آمن اون تنه کت دنگ کت کنی تزلف لفی ود دکو مالت و هات دفت و بی من تبلو من تبلو ترگاگ چی ال چال کم تولون تو مالت بگم آیو اغلب چی دمون دزی گلی چی کف چی منام من دال کسلو منام آیو نه بات آمن بری کبری مالت بیت بیت نمگری فتاری مرتون نه تی بات آمن ترب باشه چ دیو استواز لوت بزن اگر اندک نه ترگاگ که منال کن انگی لذیفانو انگی اند من نشایونه چو شوک کس سوابو حالی مت آب تلیه مرفیو مرفی بازی به کسلو بالی بات بوده نه بازی نیو کسلو بالی لبته بوده حالی مرفی اندی و گانه برای تازه بولتوم تافا بولتوم تافا بازی نه با کسلو بالی بات نه بالی لبته نبندی و گه تازه کذا و حالا گم دریت فتارو یه بولتونم رداتو بولت تونم برگید انتونو آدرلم کسلو کال نبرم یعنی کسلو کیم تو کمرفیو بوهال بوهال آنو مرفیو نو کل کسلو من نشایم یه نشوهی تو یه وگاو اگر نه یا لوگاو اگر تا یه کازون نوست جمر شوی وگ نه مرفیو چو ایت از زود اینن دو بدم ببتبر رو انتعارف نم اسکی آکول زابی کم آدمات چشم کل زندیون لاتشو اندال کت لما مسکن نم فلج زاری مت آن بهت مالا ما مسکن آن سه توش بیتیم یوم یسرافیل دلایی فترالوی کسه تالو ساوس که هنر درس یوم چه میسر اسوی ساس کردن نه که از پرسپکتیف بنویم تام دستیلینگل مرا تو کتل اش اینگی تر آمیسکن نو شوهر دنی داره کزین شوهر دنی که زوالا یا kata ramu air kunyit lama takam kelini kena sed di tanah sana dah bulu itu September fee agree macam mana normal ni melak tamu ni nasihat mengasakas nongji agaknya taziyi nama ni utawa de transport ras udah kelini kena made kerja taziyi level fee mengasakas aljulam baka tamu betam khabar memenu lamis kan akabi ni koyya bingin dzahonye kelini kame de nak shoko gay makakal mana lamis kan khabar kerja agin مگوال بالام دزی بدم میاست او گنجال دزاهونو گن کوسیل میل میبادیل منیل و کاغری گن این کس کسیم بدم تام میلو یه تصدی مرفی خلوت تو مرفی بولتی تازه زون علاوه تو اونی تو گزیگا مرفی ایگو گم زی آخون کوسیلی هنو و دامالت و دو حالا نمیوگو گاون سن نیم مالت مرفی نه ایتنا ولی میآوریم کزاوالا یا شاکم دزانی ولت زی بوده جرایش مرفی ایگو گم دزانی هنو خلوت تو مرفی باند نا کتاب گوبلانی سیجمر راسین سیچن ابر مازر نچاله چو برادر من دنگ گره حال نبرم سوادمو من متاقونه گریلم یه گتر سو یه کمین نان تنها کمینا یوگالی تبری چو بوده او تو گوین که زوالا یالو نگر گری کمینا اندیاله با تنهاله مال تجمر کادو کمینا موانه لیلو چونه گروچ که زوالا مگاویت هایرات کن ولت شاند فنده ای تو گفته ام عبت از کجای نبرو بهت اندی می نگرم نارل بهت ام تو لنت نو لامه تنیا تراسو ای که ورال ودک انجل تنیا بل آن یک راه دافین اون دزد گراتو ودک انجل تنیا بل یک راه او ابد تو ای که ورینیال ما اندی جاست تنیا بذار براسو روم متنیا دایت اسب من ندال اجرای بیچانه بر متنیا از کجاست که مگابی یارم لیلا اجرای لیرم لیلا گرات آمد اندزان دزایالن یکتالو نه بلوط تو مرفی باند یه نبرنتون اشی بزی محلو آب باتشو بزی نامت نبره بزی نبته فدر بتهامت نبره کت ایامت لای هدار اسرگاند اند هدار اندن منی یاو آهنم سرپرایز لاتر را کنی لاتر نامت مدمو هجی آهنم کامپاسیالو هدار اندنو میلینیو هدار اندارفو کسوس تور بارانو دم میتونه کرینی نه
እሱ ማል ተነገረኝም ያንንም አንተ ትምርት ቤት ነበር ግቢ ነበር ሁለተኛ አመት ተማሪ ነበር እሺ ከዛ በኋላ እንግዲህ የህክምና ሂደቶቹ ቀጥለው በተለይ የቀዶ ህክምናዎቹ በተለያዩ ቦታዎች ላይ ስታደርግ እስከዛ ሳድረስ እንግዲህ እግርህ ይቆረጣል የሚል ነገር አልነበረም አይደል ይድናል ይቀነው የሚል ነበር እስቲ ቺን ፕሮሰስ ንገረኝ ማለት እንደሚቆረጥ በነገራችን ላይ እናታችን ሁሉ ጊዜ እሱ ወደ ቀዶ ህክምና ክፍል ለተለያየ አይነት አላማ ቀዶ ህክምናዎች ይደረጉ ነበር ለምሳሌ ካውስት ላይ ያሉ ነገሮችን ለመጥረግ በጣም የበሰበሱ ነገሮች ስለነበሩ ያንን ተወሰነ ለማውጣት ይደረግ ነበርና ማንም አላሰበው መቆረጥን ማንም አላሰበው በቃ ይድናል ነው ተስፋ ይደረግ የነበረው ግን ስጋቶች ነበሩ እናቴ ከመጀመሪያው ቀዶ ህክምና ጀምሮ ወይኔ እግሩን ሊቆርጡት ነው ትል ነበር በነገራችን ላይ በዚህ አጋጣሚ አንድ ነገር እንደው መማሪያ እንዲሆን ማንሳት ካለብን የፈሩት ይደርሳል ይባላል የጣሉት ይወርሳል ይባላል እና እውነት ነው ወንድሜም እንደዛው እንዳይቆርጡት ሚል ስጋት ነበረኝ ይለኛልና አሁን በቅርብ ነው የሚነግረኝ በተቃራኒው ደግሞ እኔ መቆሙን ነው ማየው በቀድኖ መቆሙን በመስካና ጀምር ማለት ቆሞ እየሄደ ስለሆነ አመሰግናለሁ ሚል ከተወሰነ ጊዜ ጥረት በኋላ ጀመርኩኝ አንዳንድ ሰዎችን ማማከር ነበርብኝና ሳማከር ቀድመ ለምትፈልገው ነገር ማመስገን ብትጀምር ይሆናል የዘራኸውን ታጭዳለህ አይነትና ከዛ በፊት ግን በቃ ምን ሄደው በሙሉ በቃ እንትን እንዲል ነው በሁለት እግሩ ቆሞ መሄድን ነው ምንፈልገው የነበረ እዛ ድረስ ይደርሳል ብለን አላሰብንም በተለያየ መንገድ ግን ህክምናው መቋረጥ መቀጠል ስለነበረው የተባባሰ መጣ ማለት ነው እና ያ ነው እንግዲህ ያን ሁሉ ሆስፒታል እንድንረግጥ ያደረገን ወደ 8-9 ማለት ቀላል አይደለም 9 ሆስፒታል እና እንዳልከው ግን ማመስገን ይገባል ባለሙያዎችን በዛ መሃል ያደረጉት ነገር በሙሉ እንደነሳ ነው እሱን ስለሆነ ምን ተደረገ አው ሐሳባችንም እሱ ነው በርግጥ ወደሱ ሄዳለሁኝ ግን እንደው ማውቅ የምፈልገው ምንድነው በቃ የመጨረሻው ሳኔ ሲወሰድ በቃ እግር ይቆረጥ ስትባል የነበረው ነገር ንገረኝ እስኪ ምረቱ እሺ እንግዲህ ብዙ ሰው እንደዚህ ብሎ ጠይቆኝ ያቃል ካንተ ጋር አትና እንዴ የመጨረሻው ውሳኔ ግሪ ቆረጥ ሲባል ምን ተሰማ የሚለው ነገር ማለት ብዙ ጊዜ ያልተረዳናቸው ነገሮች ከቁጥጥራችን ውጪ የሚሆኑ ነገሮች አሉ። አሁን እኛ ሰው እንደመሆናችን እኛ እናረጋቸው ነገሮች አሉ ምን ይችላልቸው ለምሳሌ ህክምናውን መከታተል የኔ ግዴታ ነበር ገንዘቡ ተገኝቶ ህክምናውን የማረግ አልታከም ብዬ እንትን ያለ ማለት የኔን ይድርሻ ነበር አይቆረጥም የማለት ግን የኔ መብት አልነበረ ማለት ከቁጥጥሩ ውጭ የሆኑ ነገሮች አሉ ብዙ ሰው በቃ እንዲያውቁም ፈልገው ነገር እግሬ አይቆረጥም ብል ሲቲስካኑን የተነሳውን አምጥቶ ሲያሳይኝ ዶክተሩ በቃ አጥንቱ ትንሽ ነገር ነው ያዘውና ሊላቀቅ ብዙ ጊዜ ስለቆየበት ቁስሉ አጥንቱ አረል ተጎድቶ የነበረው ትንሽ ነው ያለው እና ይሄ እኔ ቆጠያቄ ጠይቄ ነበር ቆርቢ ለምን እንዳለ ሆኖ ሳይቆረጥ መዳን አይችልም ወይ ብዬ ማለት ነው ከሰርጀሪ በፊት እግሬ የተቆረጠበት ሰርጀሪ 2012 ግንቦት 12 ቀን አዎ ግንቦት 12 ቀን ነበርና ከዛ በፊት ያ ያቀርብኝ ነበር እግሬን መቆረጥ ስለማልፈልገው ብዙ ሰው እንደሚያስበው ግን አይሆንም ማለት ዶክተሩ በቃ ይሄ ግሩ አሁን መቆረጥ ነው እንጂ ያለበት ይሄኛው አጥን ትንሽ ሊላቀቅ ይቀርው እንዳለ ሆኖ መዳን አይችልም ማለት እና በቂ ምክንያት ስለሆነ አሳመኝ ስለሆነ ነው በዛ ላይ ደግሞ አይቆረጥም ብል ወይ ተሞታለ ወይም ደግሞ ከቁስል ጋር መኖርል ነው የሚሆነው ሲለኝ የመጨረሻ አማራጭ ስለሆነ ነው ያን ይወሰድኩት ስለዚህ ከቁጥጥራችን ውጪ የሆኑ ነገሮችን ምንም ማድረግ አንችልም አምንም መቀበል ያው በዛ ነው እንግዲህ ራስን ያሳመንኩት እንጂ ከባድ ነው በጣም እንኳን እግር ይቅርና ከላይ ከታፈይ ጀምሮ አንድ ጣት ራሱ ለመቁረጥ ማንም አይፈቅድም ይስ አው እንትን ነው ቀደም እንዳልከው ይሄ ከበጣም መጥፎ አንድ አንድ የሆኑ ምርጫዎች ይኖሩ ነው ለበህታችን ላይ መምረጥ ግድ የሚለን እና እንደዛ ነው እኔ የሚሰማኝ በነገራችን ላይ ያው ይሄ የመቀበል ያለ መቀበል ጉዳይ ብዙዎች ላይ ይከሰታል እና እኔ የማስበው ምህረቱም ለብዙዎች መነሻ ተሆናለ ብዬ አስባለሁ እውነት የእውነቴን ነው የምነግርህ በጣም ለብዙዎች
ለብዙዎች መነሻቶና ለብ ያስባለሁኝ ብዙዎች በህይወት ተስፋ መቁረጥ ውስጥ ራሳቸውን ይጣሉ ራሳቸውን ይጎዱ ብሎም ራሳቸውን ያሳለፉ ሰዎች አሉ። እንመለሳለን ያጋድርቶችን መልእክት እንሰማበት ሰዓት ስለሆነ ነው አድማጮች የትም እንዳትሄዱ ምክንያቱም ዛሬ ሁለት ወንድማማቾችን ይጋብዝኩላችሁ መምህር ፍቃዱ መንግስቴና ወንድሙን ምህረቱ መንግስቴ ምህረቱ ቀድም እንደነገርኳችሁ ባለፉት 13 አመታት የህክምና ሂደት ውስጥ በ9 ሆስፒታሎች ውስጥ 8 ቀዶ ህክምናዎችን አድርጓል በመጨረሻም የግራግሩ ተቆርጧል ምን ተፈጠረ ከተቆረጠስ በኋላ ያለው ህይወቱ እንዴት ቀጠለ ከዛስ በፊት የነበረውን እየነገረን ነው የሚገኘው አሁን በዚህ ሰዓት የሆነ ሰው እኮ የሆነ ገንዘብ ቸግሮት ምናም በጣም ምርር ብሎ ሀዘን ውስጥ ሊሆን ይችላል የሆነ ሰው ደግሞ ከሞት ጋር ግብ ግብ ይዞ ይሆናል የሆነ ሰው በቃ መተንፈስ አምሮት አየር አምሮት ሆስፒታል ውስጥ በኦክሲጅን እየተነፈሰ ሊሆን ይችላል የሆነ ሰው ደግሞ ሙሉ ጤነኛ ሆኖ እየሄደ ግን አምላኩን እያማረረም ሊሆን ይችላል ስለዚህ እግዚአብሔር ይመስገን እንበል እውነት ማመስገንን በቃ ዛሬ ማመስገንን ይዘን እንድንሄድ ነው ባይምሯችን የምፈልገውና እንግዲህ በጣም የሚገርም ታሪክ እየሰማን ነው የምንገኘው ተስፋ ማድረግን እንድንማር ተስፋ ባለመቁረጥ ውስጥ እንድንኖር የሚያግዘንን ታሪክ ነው አላ ብዬ እየሰማን ነው በጣም የሚያስደም በዛል ስትመለከተው ደግሞ በጣም ወጣት ልጅ በጣም ልጅ ነው እንጂ ስንት ዓመት ነው 25 እንግዲህ አሰው እንግዲህ ከስንት ዓመት በፊት ይሄን ነገር እንዳጋጠመ ከ13 ዓመት በፊት አዎና አሌክስ ለኛም አስተማሪ ነው እንዴ? አዎ። እንግዲህ ይሄ 13 አመት የቆየው ያቺ የሾኳ መዘዝ በሾ በመጣሽ መዘዝ በ9 ሆስፒታሎች 8 ቀዶ ህክምናን ካደረገ በኋላ እንግዲህ በመጨረሻ የሆነው ምንድነው? የግራ እግሩ እንዲቆረጥ ነው የተወሰነውና እንግዲህ ያው በማደንዘዣ አይደል እዛው ውስጥ ሆነ ነበርና ከዛ ከማደንዘዣው በፊት እግር ነበረ ተስፋም ነበረ ይድናል የሚል እምነትም ነበረ ስትነሳና ስትነቃ ግን ያው ግራ እግር ተቆርጧል ያን ስሜት አስተውሷል አዎ በደንብ ቀዶ ህክምናው እግሬ ተቆረጠበትን ወይም አራተኛው ቀዶ ህክምና ነበረና እሱን ያረኩት ኤንኤምሲ የሚባላል እዚህ ቦሌ አዎ ችግር የለም ቦሌ ስሙን አስተምከና ከዶክተር ጋር በደንብ ተነጋግረንበት ስንት ሰዓት እንደምገባ ስንት ሰዓት እንደሚፈጅ ራሱ ተነጋግረን ስለነበር ስነቀም ያው ያየሁትኝ እሱ ነው ነገር ግን እንደዚህ ቀላል የሚባል አልነበረም በአንድ ጊዜ አልተጠናቀቀም ሰርጀሩ ራሱ 4 ሰዓት ከ15 ደቂቃ ፈጀ በአንደኛው ቀን ዳር 12 ቀን ቅድም እንዳልኩት በነጋታው ደግሞ ሆነ 1 ሰዓት ፈጅቶ ነው ያለቀው እንጂ በአንድ ቀን ራሱ አላለቀም በጣም ከባድ ስለነበረ እኔ ደግሞ ደም ማነስም ነበረብኝና 8 ዩኒት ደም ነው ሹርክ ዛንጊዜ ብቻ ማለት ነውና አላቀላችሁ ሲል የሆነ ጎዝ ነገር አርገውበት በውስጡ ያላለቀ ነገር ስለአለ በነጋው ደግሞ እንደገና ያተከፍቶ ምናምን ነው ያለቀው እና በጣም ከባድ ነው ማበጥ አለ ሲቆረጥ ደም ብዙ ደም ነው ይፈሰሰኝና እንደዛ እንደዚህ ነገር አለ ያልተሰካብኝ ነገር ደግሞ የለም እንደ ተሰካክቶብኝ የምግብ ቱቦ በባፊ አለ ትልቅ ቱቦ ማለት ምግብ መመገብ ስለማልችል በዛ ሰዓት በቀኝም በግራጅም የሚተካከሉ ነገሮች አሉ ግሉኮስ አለ የአንቲፔን መስጫ አለ በየሽንት ካቴተር አለ በቃ ብዙ አይነት ነገር እንዳለ ስነቃ ያልተበቁት ነገር እሱ ነው እንደዚህ የምግብ ቱቦ በምግብ ራሱ መስደው ቢኤምዲ የሚሉት ምግብ አለና እሱን በሲሪንጅ ነው መስደው በዛ በቱቦ ማለት ነው የተወሰነ ቀን እኔ በእጅ መመገብ እስከምችል ያን ይሰጡኛል ነርሶቹ እና በቃ ያንን ሳይ አንደኛ እንትን ይላል እስከ ጉሮሮ የሚደርስ ነበር ቱቦ የምግብ መስጫው እሱ ነገር በጣም አስቸጋሪ ነበር እንግዲህ ነው የሆነው ከዛ በኋላ ደግሞ ያው ሌሎችም ከዶክመንቶች አሉ ያ ብቻ አይደለም አልደርቅ ብሎ ደግሞ ቁስሉ እንደጠበቁት አልሆን ብሎ ከ14 ቀን በኋላ ይደርቃል ነበር ያለው ዶክተሩ ነገር ግን ከአመት በላይ ነው የቆየ ስለዚህ እየታየውንም ሌሎች ከዶክመንቶች ተጨመሩ ማለት ነው እና በጣም ከባድ ነበር እግዚአብሔር ይመስገን ያው አሁን እንግዲህ ፍቄው ዳንተ ልምጣ እስቲ የበለጠውን ደግሞ
እንግዲ አንተ የወንድም የመህረቱ ይሄ የህክምና ፕሮሰስ ራሱን ችሎ ብዙ ነገሮችን እንዳቃወሰብህ ማቃለሁኝ እሱንም የምናነሳው ነው የሚሆነውና በተለይ ከሄድ ከትምህርት ሆነ እንዳትረበሽ ዩኒቨርሲቲ ግቢ ያዋሳ ዩኒቨርሲቲ ሆነ እንዳትረበሽ ከማለት አንጻር እንግዲህ የመጀመሪያው ህመሙ ሳይነገርህ በድንገት ከዛ በኋላ መጣ ከዛ ደግሞ የፋዘርህን በህይወት ማለፍ ነፍሳቸውን በአጸደ ገነት ያኖረውና የእሳቸው ሞት ሳይነገርህ ቆይተ መጣ እንግዲህ ከመጣ በተለይ ይሄ ውሳኔ መወሰን ወንድምህ ላይ ስታይ የነበረውን ነገር ንገረኝ እስኪ ያው ካወቁ በኋላ ለእንትን ነው ለመፍትሄ ብቻ ነው በነገራችን ላይ አሁን እኮ እንደዚህ ነገር ሲፈጠር ወደ ክስም ወደ ምንም ልትሄድ ትችላለህ ግን እሱ ምንም እንደማያመጣ ገባኝ በቃ መጀመሪያ ወንድሜ እንዲድን እኔ ምን ማድረግ እችላለሁ ህክምና ማዕከላት ጋርም ሲሄድ ከባለሙያዎቹ ጋር ማወራው ምን ማድረግ ትችላላችሁ ብቻ ማድረግ የማይችሉት ደረጃ ሲደርሱ ሚሉኝ የተለያየ ነገር ይኖራል ማለት በቀጥታ ላለመንገር አንዳንዴም ደፈር ብለው አይድንም ውሰደው እናም ይሉኛል እና አይ በቃ ይሄ እናንተ ማድረግ የቻላችሁት ነው ምን ወደ ሌላ አማራጭ ይዳል እያልኩ በማልኩ ካንሰር ነው አይድንም እናምን ጨራሪክ ባተብሎ ነበር አይ በቃ ደሞ ሰርች እናረጋለን ይክት በነገራችን ላይ ብዙ ነው ያስነበበኝ አመሰግናለሁ እሺ ብዙ ነው ያስነበበኝ ማለት ነውና አሁን ሲነግርህ የነበረው ራሱ ይሄ ፋንቶም ፔን የሚባላል ህክምና ባለሙያዎች ያግዙኛል ይሄን የሚያደምጡና እግሩ የለም ግን የሌለውን የተቆረጠው እግር ጣቶች ድረስ አቃጠለኝ ይላል ለዛ ሁሉ የሚሰጠው መድኃኒቶች ነው በጣም ብዙ መድኃኒት ነው እስቲ ነበር እንደኔ ነገር አለ በህክምናው ፋንቶም ፔን ነው የሚሉት ጽፌዋለሁ ኦኬ ፋንቶም ፔን ምን እንደሆነ ምናም ጭምር ከባለሙያዎቹ እየጠየኩኝና እሱ ፔን በጣም አደገኛ ነበር ለምን የስሜት ህመም ነው እንጂ የለም ህመሙ የለም ግን እንት ነው ሐሳቡ ነው እንዳለ ስለሚያስብ አምሮ ስኪለምደው ድረስ ስኪለምደው ያ አንዳንዴ በህይወታችን የደሉ ነገሮች ሳይቀር ሊያሙን ይችላሉ ነው በዛ አጋጣሚ ነጥብና ግን ከመቆረጡ በፊት የነበረውን ዲስከሽን ከወንድሜ ጋራ ዶክተሩ ከማድረጉ በፊት እኔና ዶክተሩ አድርገን ነበር ለብቻችን አንድ ሩም ውስጥ ገብተንና እኔም ለመቀበል በርግጥ አልፈለኩም ግን ደግሞ እንዳለው መቀበል ነበርብኝ ባይሆን ምንድነው የሚሆነው ሲባል ከቁስል ጋር ሊቆይ ነው ህይወቱ ይበልጥ ሊመሰቃቀል ነው የነበረው ጥያቄ እኔም እሱም ከዛ በኋላ ቶሎ ሪከቨር ያደርጋሉ ቶሎ ቁስሉ ይደርቃል ወይ ቶሎ ክራንች ለምዶ መቆም ይችላል ወይ ነበር አይ እሱን ቀድመን ራሱ አንድ ግሩን እንፈትነው አለን አለኝ ተፈተነ የመጀመሪያው መቆም ነው እሱ ጋር መጻፉ ላይ የምታየው ከዛ ሁሉ አመት በኋላ ከመቆረጡ በፊት የመጀመሪያው የመቆም ሙከራ ያኛው ንግሩና ያው ደግፈለት ተደግፈዋል አይችልም እሱ መወገድ የነበረበት ነው ግዴታና ቀላል አልነበረም አካል ላይ መወሰን ግን ይጠይቃቸው ጥያቄዎች ስላሉት ዶክተሩ ራሱን ምህረቱ ጋር እንዲወያዩ አደረኩ እኔ ማልመልሳቸው ጥያቄዎች አሉ በተለይ በጣም ከባዱ ጥያቄ የነበረው ተስፋም እንዳለው አርቆ እንደሚያያየውበት በጣም የወደድኩበት ያንን መንገድ እንዳልከው ከትዳር ጋር ማህበራዊ ህይወቴንም ብዙ ነገርም ቢያናጋም ቢያቃውስም ግን በጣም የተመሰገነች ባለቤት ነው ያለችኝ በዛ አጋጣሚ ማለት ታግሳለች በቃ መታገስ ያለባትንና ግን ምንድነው እሱ ያየ ነበርውና እኔንም በጣም ኢነርጂ ሰጠኝ የነበረው ነገር ከሰርጀሪ ክፍሉ ወጣለሁ አልወጣም አይደለም ቶሎ ይደርቃል አይደርቅም ከሚለው ሁሉ በላይ በጣም ወደዚህ ወደ ታፋው የተጠጋ ነገር ስለሆነ ከዚህ በኋላ እኔ በህይወት ስኖር አግብቼ መውለድ እችላለሁ ወይ በጣም ሩቅ ነው አይደል ድኖ መውጣት ከሰርጀሪ ክፍል ነው የሚያሳስበው መጀመሪያ እና ቶሎ ይድናል ወይ ምናምን ነበር ከነሱ ጥያቄዎች በላይ በጣም አጥብቆ ይጠይቀኝ ነበርው ጥያቄሱ ስለነበር ያን ደግሞ እኔ መመለሳለች እና አልኩትና እንዲያናግረው አደረኩኝ በጣም ትችላለህ አለ እና በጣም ነው ደስ ያለው ማለት እና ከዛ በኋላ የሱም እንትን ያን ነው በቃ ማይበት ሁሉ ጊዜ ከዳነ በኋላ በቃ ያን ነው ማይበት እና ምናየው ነገውን ነው ያንን ቦታ ላይ ያለው ጥያቄ ከባድ ነው ሁኔታዎች እንደሚሉ ግን ከሱ አለፍ ይያልን ማየት ስለነበረብን ስናይ ብዙ ነገሮችን ተራምደናቸው ገርሞ ነው በጣም በርካታ አድማጮች በነገራችን ላይ በጣም አስተማሪ ታሪክ ነው በ0968 29 የሚያልቅ ስልክ እጅግ በጣም አስተማሪ ታሪክ ነው እየሰማን የምንገኘው ወንድማችን ከዚህም በላይ በርታ ብለውሃል እንኳን ለገና በዓል አደረሳችሁ እርቅ ማዕዶች ሚሚ በጣም የዘወትር አድማጫችን ነው በጣም አመሰግናለሁኝ
የዛሬው ለየት ይላል ባለ ታሪካችን ካንተ እኛ በጣም ብዙ ተመረናል እግዚአብሔር እድሜና ጤና ይስጥህ ይስጣችሁ ተብላችኋል እናመሰግናለን አዎ አሊስ አሪፍ ነገር ነው ያነሳው እንግዲህ ከእንግዲህ አሁን 25 አመት ነው ያለ የነበረው እንግዲህ በአስራዎች መጀመሪያ ላይ በነበረበት ሰዓት እንግዲህ ዝም ብለህ እንግዲህ አንዳንድ ልጅህንም ትመለከታለህ ትላለህ እና እንደ ከጓደኞች ጋር ቦርቆ ጨፍሮ መጫወት በሚንትም በሚልበት እድሜው ውስጥ ይሄ ሁሉን ስቃይ ይዞ እዚህ ጋር በቅቶ እንደገና ማለት ነገና ሻግሮ መልከቱ ይታይ በዚህ ልጅ ውስጥ ነገ ከነገ ወዲያ መልህ አግብቼ መውለድ እችላለሁኝ ብሎ ስለሚተካ ህይወቱ ስለሚተካው ፍሬ የሚያመልህ አንዳንድ ጊዜ መልህ እንትን ማተለው unexpected በፍጹም unexpected ይሆን ነገር ነው ስንታች ጥቃቅን ነገር እንትን ብለናል እንደምልህ ምን አለ ፈጣሪ ሞቴን ባፋጠነን ምን ስንት ሰዎች አለን እስቲ ያ ቢሮ ወጥ ከሚመጡ ኬዞች እንግዲህ ዘወት ቅዳሜ የምሰማቸውን ታሪኮች እስቲ ዘወር ብለህ ተመልከታቸውና በጣም ያስተምረናል ይያስባል ቃላ ከሚገልጸው በላይ አዎ አዎ በጣም መማር አለብን በዚህ ታሪክ አብዲ መጽሐፉን ያዩ ነበርና የፈርዲናሪ ለመጀመሪያ ጊዜ ሳልከታተልህ ወደ ፕሮግራም ተመልሰን መጣንና አቅጣኛ እንግዲህ ስለወጣ መጽሐፉን እዩ ይላሉኝና አዎ በጣም የሚገርም ነው አይደል? የሚገርም ታሪክ ነው። አሪሊ አባቶቻችንም ቢማሩበት ማይቀርታ ቢያነቡት በጣም ብዙ ነገሮች ይማሩበት ብቻ ሳይሆን ያስተምሩበታል። በጣም በነገራችን አለክ ለመሰለ እኔ አንተ ምን አባት በተማሪ አይነት ሁኔታን ግዴ ከመላ ጎደል እንግዲህ በቀን 3 ጊዜ ምን በለ ሆነ በቀን 3 ጊዜ ቢሰቦቻችን ማኖር ምን ይችላል ሆነን ተስፋ መቁረጥ ያልገባል ሊሆን ይችላል ግን ግራ ቀኝ ሳትመለከት እርቁ ሳትሄድ መጥፎ ስሜት ውስጥ ያሉ ቤተሰቦች ይኖሩናል ማለት ነው ለዛስ እና ያሉ ሰዎችን ግን እናስተምርበት ምን ይችላል መጽሐፍ ነው እርግጥ እውነትም አሁን 5 ደቂቃ ያህል መግዴ አንተንት ላይ ነበርች እቺን ባነበብኩት ብራሱ ብዙ ነገር ታይሮኛል ማን ብዙ ነገር አቀበታል ሆነ ተይ ነው ፈጣሪ እንግዲህ አምሩህን እጅህንም ይዋርከው ነው ማለት አዎ መምህር ፍቃዱ መንግስቴ በነገራችን ላይ ወንድሙ ማለት ነው የፊዚክስ መምህር ነበር ቀደም እንዳልኩትኝ አሁን ደግሞ አሰልጣኝ ነህ አይደለ ምን ላይ ነው አሁን እየሰልጠክ ያለው በነገራችን የግልስብ እና ሰልጠና አሰልጣናለሁ የግልስብ ፐርሰናል ዴቨሎፕመንት የግልስብ እና ማበልጸግ ያሰልጣና አዎ በጣም ጥሩ ያግዛል ብዬ አስባለሁ ራሱን ችሎ የህይወትክ ጉዞ የህይወትክ መንገድ በራሱ ያግዛል ብዬ አስባለሁ እጅግ በጣም ለምን መሰለህ አሌክስ እኛ ብዙ ጊዜ ውጭጮ ነው ምን ዋጠጣው ደስታ ለማግኘት የሆነ ነገር ለማድረግ ማለት ነውና ህይወትንም ለመኖር እና መለከያ ተቀይሯል በዛ ምክንያት ማለት ነው ወደ ቤት ነው ትኩረት ያደረኩት ትምህርት ራሱ ከፊዚክስ በኋላ ሌላ ዲግሪ አልተማርኩም ስልጠናዎች ግን በደንብ ነው የወሰድኩት እዚህ አጋጣሚ በጣም ማመሰግነው አንድ ሜንቶር አለኝ ኮች የሚያረጋኝ ማለት ነው ያኔ ኦንላይን ነበር ያገኘኝ ከዛ በኋላ ግን ፊዚካሊም ተገናኝተን ብዙ አሁንም ድረስ በጣም ቅርብ ነው ነፃነት ዘነበ ይባላል በዛ ጋጣም በጣም ማመሰግነው እንግዲህ ከእግዚአብሔር ቀጥሎ ከባለቤቴ ቀጥሎ ማለት ነው አጠንካራ ሜንቶር ነውና ምንድነው ነጥቡ ለወንድሜም በደንብ ወዲያው ያስተጋባሁበት ነገር ተስፋ ሊቆርጥ ነበር በነገራችን ላይ ዩኒሳር ላይ ቢላዋ መወርወር ምናምን ሁላ ጀምሮ ነበር ቤተሰብ ላይና ከኔ ጋር ከመገናኘቱ በፊት በመሃል የነበረው ጋፕ ወዲያው ግን ሳገኘው ከመንፈሳዊ ነገሮች ጋር ከመጽሐፍ ቅዱስ ጋር ምናምን ያዋሃድኩትና ወዲያው ነገሩን አክሴፕት እንዲያደርገው እንግዲህ ጸሎትም ብዙ ነገር ብቻ ወደ ውስጥ መሄድ ጀመረ ለዛ ነው የህክምና ባለሙያዎች የሚነግሩን ነገር እንደ ኢትዮጵያዊ ብቻ ሳይሆን በቃ እንደ ሰው ዶክተሮች የሚሉት ነገር ልክ ነው ብለን ነው በብዛት የምንቀበለው ግን ሰዎች መሆናቸውን እንረሳለን ማለት ሰዎች ሆነው ብዙ ጫና ውስጥ ሆኖ ሚሉን ነገሮች አንዳንዴ ከውቀትም ከስንትንም ላይሆን ይችላል ከጫና ስላለባቸው ብቻ የሆነ ነገር ሊሉ ይችላሉና ቃላቶችን እየመረጥኩ ምን ይያልኩኝ እንትማል ታልነበረብኝ እና በዛው ውስጥ ነው የመጣሁት አሁንም ፐርሰናል ዴቨሎፕመንት ስልጣና ሰጣለሁ ስልህ ከውቀት አይደለም ከህይወት በደንብ ያየዋቸውን ነገሮች ነው ፕራክቲካሊ ማለት ነውና እንዳላችሁትም መጽሐፉ ቺኮ ትንሽዋ ነች ማለት ሶስት ነው የጻፍኩት እሱ ደግሞ ሲጽፈው ሌላ ነው የሰዋጋው ስንት ነው ብሎ ነው የጻፈው የራሱን ጆርኒውን አሁን አውርተን ማንጨርሰው ብዙ ነገር አለ ነገር ግን በእኔ እይታ እኔ እንደዚህ መጽሐፍ ብቻ ሳይሆን ዶክመንተሪ ሁሉ እንዲሰራለት ነው አሁን እየሄድኩ ያለሁት ዶክመንተሪ ተሰርቶ በተለያየ መንገድ ሰው እንዲያገኘው በጣም አስተማሪ በሆነ መንገድ ተሰንዶ ማለት ነው እሱም ደግሞ ይሄንን ህይወቱን እንዲያጋባው ወደ ብዙ ወጣት ወደ ብዙ ባለሙያ አሁን ያነሳ ነበር አብዲ
ከወጣቶች ብቻ ሳይሆን በየትኛውም ሙያ ላይ ያሉ ባለሙያዎች ትልልቆቹን ጨምሮ ማለት ትልልቅ ቦታ ላይ ያሉ ሰዎችን ጨምሮ ማንናገረው ከውስጥ ያፈናቸው ነገሮች አሉ። እና ውስጥ የሚበሉን ማለት ነው። ፊዚካሊ በአካል እንደዚህ አይነት ይኖራል አይደል? ግን ደግሞ ውስጣችን የሆነ ጉድለት ይኖርበታል። አንተነፍሰው ማንናገረውም ውስጣችን ይጎዳዋልና እሱን ለማውጣት የምር መኖርን ነው ያየ ነው ማለት ነው። ከዚህ ውጭ ምንም አይነት ትኩረት አልነበረኝም። ስብስብ አርጌ ቅሱ መዳን አለበት በቃ አለቀ። እና ተዳሬ ላይ በቃ ቤት ላይ ራሴ ላይ ነው እየሰራ የነበረውና ብዙ ሌላ ውቀት የለኝም እነት ለመናገር። እነዚህን ነው ከውስጥ ወደ ውጭ ሚገርም ነው። በ0913 መጨረሻ 77 የሆነ ስልክ ሰላም እንዴት ዋላችሁ? በነገራችን ላይ እውነት ብርታት ነው ይሆንከኝ ፈጣሪ እድሜና ጤናውን ይስጥ ደግሞ አሁንም ትችላለህ ተብለሃል። አላህ ካንተ ጋራ ይሁን ወንድማችን በጣም አስተምረህናል የሚል መልእክት መጥቶላል። በ0917 ደግሞ የሚጀምር ስልክ ፈጣሪ ይርዳ ወንድሙ ከወለቀ የሚባል ቦታ ከክፍለ ሀገርም ጭምር ነው። በጣም ብዙ አድማጮች በነገራችን ላይ እየላኩልን የሚገኘው የሀበሻ ዶሮ 399 ነው ወይ ያልከው አሌክስ እንዴ ሄኒ? እሺ የሀበሻ ዶሮ ያልኩት የሸዋን ማስታወቂያ ነው። አዎ አዎ ለአድማጮች እንደዚህ ያወጣዋል ከእንትን እና ደግሞ የዘወትር አድማጫችን ነው ይህንን የላከልን እና የሸዋን ቅድም ማስታወቂያ ያነበብኩ ነበር እና እንግዲህ ያው ማስታወቂያ አሁን ነው የገባባቸው። ቅድም ማስታወቂያ አሁን እዚህ ሰዓት ላይ አልመሰለኝም የተላከልን። ምናልባት ቅድም ማስታወቂያውን ታነበብ ነበረበት ሊሆን ይችላል፣ ወይ ደግሞ ሌት ፎኖ ገብቶልህ ሊሆን ይችላል እና የሚገርም ነው። እሺ እደግምላቸው ያው መሰለ እዚህ ጋር ወደ ማስታወቂያ ትመለሳለህ እና በርካታ እንግዲህ ታሪኮችን እዚህ ጋር አቅርበናል። በተለይ ከዚህ አሁን የዛሬ ዋናው ባለ ታሪካችን ወንድም መምህር መንግስት ውስጥ መለከት እንደ ብዙ ወንድሞች አንማርም ወይ ነው የምልህ አሌክስ። እዚህ እንትኖች ላይ በርካቶች በእናታችን በአባታችን በእህታችን በወንድማችን አረብ ሀገር ውስጥ ለፍተን ያመጣነውን ገንዘብ ተወሰደብን ተዘረፍን ብሎ እዚህ ሰዎች መጥተዋል። በጣም የሚያሳዝን እና ስሜታቸውን በአካል ማግኝተናቸዋል ነው። እነሱን እዚህ ጋር ታቀምት ደግሞ ይሄ ወንድም ደግሞ እንግዲህ ትዳር ይጠያለ ስራይን ጠየ ደግሞ ወንድሙ እንትን የተባለው ሁለቱም ግን ሰዎች ናቸው። ሁለቱም የዚች ሀገር ትውልዶች ናቸው። እይ አብዲ ጥሩ ሀሳብ አነሳ። ልንገረ ሰው እንኳን ለምሳሌ አሁን አንድ ሰው ያለኝ ልንገር፣ እንኳን በወንድሙ ምናምን ይቀርና በራሱም ሰው ተስፋ ይቆርጣል አይደል? ይሰለቻል። አንዳንዴ በራስም ትሰለቻል። እዛ ላይ ቅድመ ግቢያ ላይ ነበብኩት አንድ ልጅ ጥቁር አንበሳ እናቱን ማስታመም ሰልችቶት ትቶ ሄደ። ሰው አይታችኋል አይደል? እንግዲህ ይሄ ወንድማችን ደግሞ መምህር ፍቃዱ ወንድሙን በዚህ ደረጃ ይሄን ያለ አመት በፕሮሰሱ ላይ በነበረበት ጊዜ ውስጥ ሁላ ትዳሩ መንገጫገጭ ደርሶበት ነበር። ይገርማ በዛው የሁለት ልጆች አባት ነበር ለሁን አሁን ተመልሷል። ይሄ ነገርና ትዳሩ መንገጫገጭ ደርሶበት ነበር። እንግዲህ ብዙ መስራት የምትችልበትን ነገር ደግሞ ነው የሚይዝ። ምክንያቱም ትምህርትን አሻሽለህ ምናምን የሆነ ቦታ ላይ ደርሼ ምናምን ብለህ የሚያስባቸውን ሀሳቦች ትተዋል። ግን ፋይናሊ እግዚአብሔር ይመስገን አትሊስት ፍሬውን አይቷል። ምክንያቱም ዛሬ ምህረቱ እኮ የሰው ዋጋው ስንት ነው ብሎ እንግዲህ ላይፍ ጆርኒውን እንግዲህ በመጻፍ ደግሞ ሊያበረክትልን ነው በቅርብ ጊዜ። ለዚህ በነገራችን እንዲታገዝ ፈልጋለሁ። በግልጽ መናገር የምፈልገው ብዙ እንግዲህ መጻፍ አታሚዎች ሊሆኑ ይችላሉ። ያለውን ነገር እንግዲህ ስትጨርስ ትነግረንና አልቆረኝ ህትመት ብቻ ነው ቀረ። አረ ብቻ ነው ህትመቱ ደግሞ እኔ አሁን ውስጥ የሚለው ማለት ነው። ይሄ መገደቡ ራሱ እኔ ብዙ እንትን አላለኝ። ምና ኮሜንት ደርሶኛል፣ በኦሮምኛ ይተርጎምልን በእንግሊዝኛ ይቅረብ ይላሉ። ከኢትዮጵያም ውጭ ብዙ ሰዎች ታሪኩን ስለሚፈልጉት ብዙ ሊማሩበት ይፈልጋሉ። ና እንደዛም ሰፋ ብሎ በእርግጥ ይታወቃል፣ አሁን ላይ የወረቀት ዋጋ ውድ ነው። ህትመት ላይ የሚነግሩን ቁጥር ብዙ ነው፣ ግን ታሪኩ ለማህበረሰብ ከሚሰጠው ጥቅም አኳያ ታይቶ በእውነት እንዲደርስ አብረን መስራት ይኖርብናል ብዬ አስባለሁ። በደንብ ብዙዎች ያግዛሉ ብዬ አስባለሁ። በነገራችን ላይ እንደው ይህን ጥሪ ማስተላለፍ እፈልጋለሁኝ ህትመት ላይ ያላችሁ ወዳጆቻችን። እንግዲህ የዚህ ልጅ ታሪክ ቅድም እንዳልነው የብዙ ወጣቶችን ታሪክ ይወክላል። ለብዙዎች ደግሞ ተስፋ አልባ ለመቁረጥ ውስጥ እንዲያልፉ መማሪያ ይሆናል። እኛንም ይኸው በዚህ ደረጃ እንግዲህ አካስተማረን፣ ለሌሎች ደግሞ ይህን ታሪክ ሲያውቁ ይህን ታሪክ ሲሰሙ ምን ያህል ከቤት ፍንጥር ብሎ እንደሚወጡ ይታየኛል። እና
በምን እንደምታገኙአቸው ደግሞ ወደ በኋላ አድራሻቸውን ብትነግሯቸው በጣም ደስ ይለኛልና ደውሉልንና አገኙን እባካችሁ እነሱንም እንድታገኙአቸው ፈልጋለሁኝ። በጣም ብዙ አድማጮች ደግሞ በነገራችን ላይ መልእክት እየላኩላችሁ ነው የሚገኙት በ0900 የሚጀምር 24 የሚያልቅ ስልክ ወንድሜ ካንተ ብዙ መማር እንችላለን በአካባቢ ብዙ ተስፋ የቆረጡ ሰዎች አያለሁኝ እና ለነሱ ትምህርት ይሆናል ብዬ እንደሰሜት ርቅማድ ያደረጋችሁ ነው እንዲሰማኝ ያደረጋችሁ ነው ፈጣሪ ካንተ ጋራ ይሁን በርታ የሚል መልእክት ተመልኮልሃል። እሺ ሳሚዬ በጣም የዘውትር አድማጭ እንትን የዘውትር አድማጭ ላለው እንዴ ሳሚን ሳሚኛ ሳሚ ዩቲዩባችን ማለት ፎቶ ላኩልኝ ይብሏል ብዙ ሰው እንዲያግዘው ስለሚፈልግ ማለት ነው ባልታርካችንን ይሄው እዚህ ስቱዲዮ ተነስተን አሁን እንልክለታለን ግን አፍጠነ ቶሎ ልቀቀው ባላም ላይ አዲያ ለና ባሮሲ ለከገና በፊት የዩቲዩብ አድማጮቻችን ያገኙት በጣም አሪፍ እዚህ እርክማ አይደለ ገና የሚጽፋት ስጦታ ይሄ ነው ማለት ነው በጣም አሪፍ እንግዲህ የዛሬ ባለ ታሪካችን ወንድም በህይወት ውስጥ እንግዲህ በጣም ብዙ ነገሮችን በሱ ምክንያት ያሳለፈው መምህር ከዛ ደግሞ የስብእና አሰልጣኝ የሆነው መምህር ፍቃዱ መንግስቴ እንግዲህ ከዚህ በፊት ይሄንን ታሪክ በብሩህ ባለብሩህ አእምሮ ድንቅ ብላቴና ብሎ ጽፎት ነበር ካልደረሳችሁ መጽሐፉን ፈልጉት ይደርስ ተማርክ ትችላላችሁ አሁን ግን በተሻሻለ ሁኔታ ደግሞ ራሱ ባለ ታሪኩ የሰው ዋጋው ስንት ነው የሰው ዋጋው እውነት እኮ ነው ዋጋችን እኮ በገንዘብ አይተመንም አይደል አንዳንዴ የሰው ዋጋው ስንት ነው ብሎ ጽፎታል እንግዲህ ማተም ነው የቀረው አግዙት በቃ ደስ ይለኛል እኔ ደግሞ በርቅ ማዳርማሾች እንተማመናለሁና እንደሚያግዙት ተስፋ አድርጋለሁ ህትመት ብቻ ነው የቀረው በሰው ሚል ቲዩብ ሰው ሚል ቲዩብ ሰው የዩቲዩብ ቻናል የዩቲዩብ ቻናላችሁ ሰው ነው የሚለው በአማርኛ ሰው ብለው አዎ በእንግሊዘኛ ነው ዩቲዩብ ሰው ከዛ ዩቲዩብ ብላችሁ ግቡና ሰብስክራይብ አድርጉላችሁ ቤተሰቡ ነው ያድርክ ያለው አድርጌ ነው ጀምርኩት ስለዚህ አድርጉላችሁ ሌላው እንደው በምን ያገኛችሁ የሚለውን እሱን ከመናገራችን በፊት እሱን ተነግረኛለ በመጨረሻ ለምህረቱ አንድ ነገር አንድ ጥያቄ ብቻ ላንሳ እሺ 25 አመትክ ነው ገና ልጅ ነህ ብዙ ተስፋ አለ ወደፊት አይሆፕ ትልቅ ቦታ ላይ እንደማገኝ የሆነ ብዙ ሰዎች ተለውጠው ባንተ ታሪክ እንደማገኝ በድጋሚ እዚህ ስቱዲዮ እንደምጋብዝህ ተስፋ አለኝ እኔም እግዚአብሔር አምላክ ያሳካልናል ብዬ አስባለሁኝ እንደው ካንተ ምን ይማርዝ ያለ ሰው ይሄን የሚሰማ በዚህ ሰዓት ይሄን እየሰሙ ያሉ አድማጮቼ እንደው ምን ትላቸዋለህ እስቲ እድልስጥ አመሰግናለሁ እኔ እንግዲህ ያው ብዙ ጊዜ ሰዎችን ሳገኛቸው በተለያየ አጋጣሚ ትራንስፖርት ላይ የሚሆን መላቸው ነገር በቃ አንድ ነገር ይከሰታል በህይወታችን ነገር ግን ይሄ ማጣናቸው ምን ላቸው ነገሮች ይሉ ሰው የሚያማርባቸው እነሱ ነገሮች ብናስተውላቸው በትንሽ ነገር ነው ምናማራው እንጂ ያለን ነገር ብንቆጥር መጀመሪያ ለማማራው በቂ ምክንያት የለንም ብዙ ጊዜ ማለት እኔ አሁን ግሬ ነው የተቆረጠው ነገር ግን አይን አለኝ ጆሮ አለኝ መዳሰስ ይችላልው ማሽተት ይችላልው መመገብ ይችላልው እግዚአብሔር ይመስገን ስለዚህ አንድ ነገር አጣው ብዬ ለምንድን ነው ማማራው ያ አምስቱ የስሜት ዋሳቶች ይያሉ በህይወት ይያሉ በህይወት መኖር የሚባል ነገር ደግሞ አለ በተንፈስ ስለዚህ በህይወት ይያለን ብዙ ነገር ማድረግ ይቻላል እኔ ምናልባት አሁን መሮጥ ከዚህ ፊት ከመጣን በፊት እኔ ሯጭ ነኝ በነገራችን ላይ ነበርኩ ትምህርት ቤት ነው ከየም ተወዳድሬ ደረጃ ይዣ ቃል ሁለተኛ ደረጃ ወጥቼ 1500 ሜትር እና ያ ነው የሚቀርብኝ አሁን እኔ እግሬ በመቆረጡ መሮጥ ወይም ጓስ መጫወት ነው የሚቀርብኝ አይደል እንጂ ግን አሁን መጻፍ ከመጻፍ አላግድኝ እግሬ መቆረጡ ስለዚህ ያለንን ነገር አይተን በትንሽ ነገር ባናማረር አመስገኝ ብንሆን አንድ ነገር ይከሰታል ነገር ግን ለበጎ ነው የሚከሰተው የሚደርሱብንን ችግሮች ወደ መልካምነት መቀየር እውነት ነው ህመም አለው ወይ ምንም ጥያቄ የለውም አለው ስቃይ አለው ወይ አዎ አለው ግን መቀየር ይችላል እንደው ሩጫ ስትል እንደው አበበ ቢቂላም ተዛለኝ አይደለም መጀመሪያ
እንግዲህ ባለ ታሪካችን ነው ይኪል አይደለ በሩጫ ታሪክ በኢትዮጵያ ሩጫ በባዶ እግሩ ታሪክ የሰራ ነው ከዛ በኋላ ደግሞ አካል ጉዳተኛም ሆኖ እንኳን አረፈ አይደል ሌላ ታሪክ ሰርቷል ሌላ ሶ አንተም ገና እድሉ አለ ባይዘኒ አንተ ምንም ነገር የሞን እድሉ አለ ገና በቃ ማለት ተስፋ ያስታውቃል በቃ እግዚአብሔር እርቱ ይሁን እዚህ ደርሰሃል ከዚህ በኋላ ደግሞ እንደው መጽሐፍ ምንም ምንም ማለም ከዛ ሌላ በሌላ ነገር በትምርት ስንተኛ ነበር የወጣው ከ8 ወደ 9 ስታልፍ ከ7 ወደ 8 ከ8 ወደ 9 አሁን ከ እንደገና ገብቼ ነው ወይስ በፊት ከበፊት እንደገና ገብ እንደገና ከ13 አመት በኋላ ገብቼ እኔ እንግዲህ ሆስፒታል ላይ የአንቲፔን መድኃኒቶች አሉ አንቲፔን አለ የነሱን ዝርዝር እስከሚወሰድበት ሰዓት በስንት ልዩነት ይወሰዳሉ ስማቸውን ነው የሸመደርኩት 13 አመት እንጂ ምንም አይነት ነገር አካዳሚካል ነገር አላነበብም ነበር ከዛ በኋላ ገብቼ ግን በቃ አነበብኩኝ ሁለተኛ ደረጃ ወጣሁት ከስምንት ያክፍል ሁለተኛ ሰውታ አንደኛ ጋር ከወጣው በ07 ብቻ ነው የተበላለጠ እና በጣም ጎበዝ የሚባል ክላስ ነው የኛ ክላስ ያው ይሄ አንደኛ እንደወጣ ነው እኔ እራሴ ቆጥሮ በእውነት እና እንደው እኔ እግዚአብሔር አምላክ አሁንም የልብህን መሻት ይስጥ ጤናህን ይመልስል በጣም ጠንካራ ልጅ ነህ በቃ ማለት ያሰብኩ ቦታ ደረጃ ላይ ድረስ በእውነት በቃ እንደው ማርያምን ከልቤ ነው ነው የምመርቀ በቃ ትልቅ ይፈልክ ትልቅ ቦታ ላይ ድረስ ደግሞም ደርሰ እንደማይ ተስፋልኝ ለብዙዎች ጥንካሬ እንደምትሆን ተስፋልኝ ስልክ በምን ያገኛችሁ 0911 290201 0911 290201 ላይ ወይም ደግሞ 0962 829565 የሁለታችሁን ድገም 0962 829565 በቃ በዚህ ደውሉ እነሱ ማግኘት የምትፈልጉ ከሆነ በእኛም በቢሮም ስልክ ብትደውሉ ትችላላችሁ በ0921 33331 መደወል ትችላላችሁ በ0983 45 44 45 መደወል ትችላላችሁ እኔም በህመም ስቃይ ሆኜ እየተጉላላሁኝ ነው ተስፋ አልነበረኝም ይሄው ከተጉላላው 16 አመቴ ነው ሁለቱ እግሮቼ አልንቀሳቀስ ብለውኝ እየተሰቃየ ሆኖ ያለሁት እስኪ እነት ተስፋ ይኖረኝ ይሆን ከድር መሐመድ ባላለሁ ከሰልጢ ብሏል ተስፋ እንዳለ እንግዲህ ምንም ጥያቄ የለም ማለት አዎ በምንም ተስፋ መቁረጥ ውስጥ አትግቡ አዎ አሌክስ መልያም ፕሮግራማችን እየጨረስን ነው ግን ደው እዚህ ጋር አንድ አንድ ማሳሰብ እንፈልገው እንግዲህ ዛሬ ባለ ታሪካችን እንደዚህ ሁሉ ኪት መነሻ የሆነው በአንድ በህክምና ባለሙያ ስህተት የተፈጠረ ነገር ነው ማናችን በሙያችን ውስጥ ስህተቶች ይፈጠራሉ ግን አንዳንድ እዚህኛው ቦታ ላይ የሚሆን ሲሆን የሚያስከፍለው ዋጋ በጣም ከባድ ነው የሚሆን ማለት መልሰል ታስተካክለው ወይም ደግሞ በቃ ከንብረት ጋር ይሄ በሰይወት በቃ እንትን ነገር ነውና ይሄ በጣም መልህ አንዳንድ አሳሳቢ ነገር ነው ሁላችንም ይሄ ህይወታችን ውስጥ እንደዚህ ላይ ገጠመኞች አሉ ሁለተኛ እዚህ መጽሐፍ ላይ ስትመለከት በርካታ ቦታ ላይ ብሎታል በተለይ ከህክምና ባለሙያዎች ተስፋ የሚያስቆርጡ ቃላቶች ተንጋክተውባቸዋል ባለፈው ሳምንትም ማይቀርታ ማክሰኞ ለተም እንትናም ሜሮን እያለችን ነበርና አዎ ሪችም እያለችን ነበርና አንዳንድ ጊዜ ሁላችንም የራሳችን ሆነ እምነት አለንና እምነታችን ውስጥ ደግሞ በርካታ ተአምራቶች ነው አይተናል ተመልክተናልና አንዳንድ ጊዜ ጽንፍ ድረስ ሄደን እንመለስ እንዴ ነው የፈጣሪን ስራ እምንገብ የሚያጋራን አይነት ነገሮችን እንትን ባንል ሁለት ነገር ሞራል ምክንያቱም ሞራል በጣም እንደተናገረ ነው እንትን የሚባል በጣም ወቅና ካላችሁ ሀኪሞች እንግዲህ ሞቷል አልተረፈም ለምን አመጣሁ እንደዚህ የሚባሉ አባባሎች እየተለመዱ ናቸውና እባካችሁ እንግዲህ የህክምና ባለሙያዎችም እንደው ከዚህ አይነት አባባሎች በተለይ ሞራል ከሚጠብቅ ራቅ ብትልልን ነውና መምህርም የሚገርም አዎ ይሄ ነው ወድመጨረሻው መጠቅለያ ሐሳባችን ትልቁ ነገር ምንድነው ዛሬ ለምስጋና ነው የመጣን እውነት ለመናገር ልክ እንደዚህ ያለ አንድ የህክምና ባለሙያ እንዳለ ሁሉ ደግሞ እንደዚህም እንዲሄድ ያደረገውም የህክምና ባለሙያ ነውና በጣም ጥቂት በጥቂቶች ሌላውን እንትን ማልደረግ ስለሌለብን ከዚህ አንጻር መተን ጥሩ ማስተዋሻ ነው ባይዘው ምክንያቱም እዛ ሰው ላይ ጥሎት የሚያልፈው ነገር ቃል ይሰብራል ቃል ያክማል ያድናል ስለዚህ ይሄን ሁሉም እንዲያደርጉ እንትን እናሳስባለን ግን ምስጋናችን ግን ይላቀ ነው ደግሞ ከተስፋ መቁረጥ ውስጥ አውጥተው ደስታ እንዲያዩ ላደረጉ ሐኪሞች ያደረጉ ላሉ የጤና ባለሙያዎች በሙሉ ምስጋናችን ላቅ ያለ ነው thank you አመሰግናለሁ በጣም በነገራችን ላይ እሱ ነገር እንደ ፕሮጀክቱ ላይ ዘነው እየሰራን ነው አንድ የመጀመሪያ ኢቨንት አድርገናል በዚህ አጋጣሚ አዳራሽ አላቸው አካላት አብረውን መስራት ይችላሉ ብዙ አዳራሾች ባዶ ነው የሚሉትና የሆቴል አዳራሾች ሲኒማ ቤት አዳራሾች ማለት ነው እና እንመጣለን እስካሁንም ትብብር ተደርጎልናል አብረን ሰርተናል
نا يمجمر يردقنو يهكم النابارة ميوچاچنن ساو انديا مسرقناتشو مدرق كفتانا هون ساو تيوبم لاي انديزيان نبروشنو من قتلو بما مسرقنوست من دنيا اللو مسرقاتشو نزا አለሙያዎች መምህራን ያለ ይከተራሉ ታደሮች ጋዜጠኞች ያለ ይከተራሉ በየወሩ በየአንድ ኢንተርቫል እየፈጠረን ማለት ነውና ሰዎች እነዛን አካላት ያመሰግኑ ምንድነው የሚሆነው የሚያመሰግኑት ሰዎች ናቸው በራሳቸው ውስጣቸውን የሚያጸዱት ማለት ነው ይበልጥ ተቃሚ የሚሆኑት አሁን እኔ በአማራር ባለሙያዎች ላይ ዛይተን ሰው ነገር ላይ በአማራር ራሴ ነው የምጎዳው እነሱ አይደለም ጉዳት የሚጎዱት ማለት ነው በእኔ ሜዳ ስለሆነ ማማረረው ለዚህሱን ከዚህ ሁሉ አንግል አንጻር በርግጥም ካልኩሌሽን ውስጥ መግባት አያስፈልግም ለማመስገን ማመስገን ምንም ጥያቄ የለውም በጣም ትልቅ ነገር ነውና እንግዲህ እሱሱን ነገር አሁን ጥር 20 ማለን ቀጣይ ፕሮቀጣይ ጥር 20 አለናውና እሱም ይከተላል እንግዲህ አደረሻዎቹ ምናም እናስተውቃለን በሚዲያ በሚዲያ በርግጠኝነት አንድ ነገር ልበል እነት የምትሄዱባቸው አደረሻዎች በርግጠኝነት እሺ እንደምላችሁ አስተውሳለሁ ለዚህ እንደው ይሄው በርቅማድ ላይ ቀርበን እንዶ ዓለም ሰገድ ስትሄዱ በርግጠኝነት ይቀበላችኋል ብሎኛል በላቸው አንድ ተዳራሾችን በርግጠኝነት በርቅማድኛ አብዲ ያው ያቃ አንድ ስልክ እንደው ሁሉም ይተባበሩናልና ለተበብራችሁ ደግሞ እኛም በቀድሚያ ከልብ በእውነት በእውነት ከልብ ነው እናመሰግነው እናንተ ደግሞ ላጋራችሁን ታሪክ በእውነት ለብርታት ለጥንካሬያችሁ ለሌሎች ብርታት ጥንካሬም ስለሆናችሁ ከልብ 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 አድርጌ ነው የእውነትም ማመሰግናችሁ ክብሩልኝ ቴንክ ዩ እናመሰግናለን አብዱል ሐኪም ኑርም አብሮኝ ነበር በጣም አድርጌ አመሰግናለሁ በአሉ የሰላም የፍቅር የመተሳሰብ እንዲሆንላችሁ ደግሞ እኔ እመኛለሁ ዓለም ሰገድ ታደሰ ነኝ መጪው ትውልድ የተሻለ ነገር ይገባዋል ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር